ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ሰነበታችሁ? የዛሬ እንግዳ ዝግጅታችን ተጀምሯል። ገመድና ሰኞ ማክሰኞ ነበር የምጫወተውና መወዳቸው ጨዋታዎች እነዚህ ነበሩ። የመጀመሪያ ትምህርት ቤት የተከፈተበት አካባቢ ሄደው ማስተማር ጀመሩ። ደቅ ደሴት ሰርግ ላይ እኛ ሳንቀመጥ በፍጹም አያደርጉ አሳ ሳይበላ አይኖርም። እዚህ ላሉ ዘመዶቻችን ወደ ቋንጣ እየቀየር እናመጣላቸው ነበር። እርሶ ሊያስተምሩ ሂደው እርሶ ደግሞ ተምረው ነው ለቀው የመጡትና አባትሽ አይቆጡም አጎትሽ ግን ፈቀዱ አለኝ። እሷም ማስቀድም አይደለም በየመለኮሰችው ትግባው እንጂ ያሉ ነገር ግን እድሜው ለጥሮታ ሳይደርስ ራስዎት በቀኝ ብለዋል። በቀጥታ ሰባተኛ ክፍል ታመጭና እስክብሪቱ ያዝ ስትዩ አልችለውም ብሎ ውዳውን ነው የሚለቀው። ከአራተኛ ክፍል እስከ አስረኛ ክፍል ድረስ ስካውት ነው። ስካውት ማለት ደግሞ ፖሊስ ማለት ነው። ህግ ስርዓት አለ። አንድ ነገር ብታጠፊ ስካውት አለቃሽ ቢቀጣሽ መጀመሪያ አትጠይቂ። ቅጣቱን ከፈጸምሽ በኋላ ምን አጥፍቼ ነው ብለሽ የምትጠይቂው በኋላ ነው። እና በዛ ውስጥ ነው እንደ ውትድርና ነው የሚያስተምሩ የሚያሰለጥኑ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሆኖ መልካም ጊዜ ተመኘንላችሁ። እንግዲህ በጎ ስራ ስጋዊም መንፈሳዊም የሆነ ትልቅ እርካታ አለውና ለእርሶ ይሄን ስራ ላይ መሰማራትዎት እንዲሁም እንሰጠዎት በስጋውም በነብሱም ትልቅ ዋጋ አለው። አዎ፣ ያው ደስተኛ በመሆኔ እኮ ነው በነጻ የሰራሁት። ደሞዝ ይፈልግ ነበር፣ ሰራው እኮ ደሞዝ ያለው ቦታ ፈልግ ነበር። ግን ይሄ ለዛ ብዬ ነው። እነዚህ ልጆች ቢያድጉ ለሀገርም ለወገንም የሚጠቅሙ በመሆናቸው እነሱን ማገልገል አለብኝ ብዬ ነው የሰራሁት ስራውን። እንዲያውም ቤተሰቦች ልታርፊ ወጥተሽ ለምን ታዲያ ደሞዝ አለው ቦታ ለምን አትሰሪም ነበር ይሉኛል። እንዲያውም በጣም ብዙ ጊዜ የሚሉኝ ይሄን ነው። ስብሰባ አለኝ ስል አዋሳ ብዙ ጊዜ ሄዳለሁ ከኦስጠንትን ጋር ስለምንሰራ እና እንደዚህ ማታርፊ ከሆነ ለምን ተውሾ ይሉኛል። ኖ ያኛው ሌላ ነው፣ ይሄኛው ግን ለአይምሮ ነው ምሰሪ። ልጆቹ አሁን ዩኒፎርም ለብሰው በመስከረም ደብተራቸውን የአመት ደብተራቸውን ተሸክመው ዩኒፎርም አዲስ ለብሰው ሲሄዱ ስታያቸው በጣም ነው የምትረጊው። በጣም ደግሞ አንዳንድ በጣም ጎበዝ ልጆች አሉ የሚረዳቸው ያጡ እና የቤት ክራይ ሁሉ እየከፈል እነዚያ ልጆች እንዳያቋርጡ ትምህርታቸውን መጽሐፍ አጋዥ መጽሐፍ እየገዛን ዩኒቨርሲቲ ሁሉ ገብተውልናል። ዩኒቨርሲቲ ሲሄዱ ደግሞ ለፎቶኮፒ ለትራንስፖርት ሰጠን ነው የምንሰዳቸው። እና እኔ በጣም የሚያስደስተኝ ነው እሱ። አቅም ቢኖረው ይኖረው እስከ መጨረሻው ብሰራው ደስ ይለኝ ነበር። ግን አሁን ትንሽ እየደከመኝ ሲመጣ ከቤትም ሌላ ፕሮጀክት ስጀምር ይቅርብ ብዬ ተውኩት። ከወይዘሮ ሰዋር ገዳሙ ጋር የምንተዋወቀው እንግዲህ ወይዘሮ ሰዋር ገዳሙ የ717 ማህበረሰብ ልማት ማህበር በስራ አስኪያጅ ወክላ ወይም በበጎ ፈቃደኝነት አገልግሎት በመስጠት ለበርካታ ጊዜያት ማህበሩን በመወከል የድጋፍና ክብካቤ ስራዎችን በማገዝ ለህፃናት፣ ለአረጋውያን እንዲሁም ሌሎች መሰረታዊ ድጋፍ አገልግሎትን ለሚፈልጉ የማህበረሰብ ክፍሎች የድጋፍና እንክብካቤ ስራዎችን ስታሳልጥ የነበረች ሰው ነች እና ከ2010 ዓመተ ምህረት ጀምሮ በተለያዩ የማዋቅር ቅርጽ እንዲይዝ በመደረጉ ምክንያት ያው ወደ ቋሚ ሰራተኛ ወደ ስራ አስኪያጅነት ተቀየረ። ከዛ በፊት ያው በበርካታ ስራዎች ላይ እኔን ወክላ ነው ስሰራ የነበረው። አሁንም ቢሆን ማህበሩን በቦርድ አንድ የማህበሩ የራሱ የማዋቅር ቅርጽ አለው። ማህበሩን በበላይነት የሚመራው ቦርድ ነው። ስለዚህ እሷም የቦርድ አባል ሴት የቦርድ አባል ሆና እያገለገለች ነው ያለች። ከዛም ባለፈ የሀብት ማሰባሰብ ኮሚቴም ሆና በተለያዩ ልዩ ልዩ ኮሚቴዎችን በማገዝ ሀብት እንዲያፈራ ተቋሙ እና የድጋፍና ክብካቤ ስራዎች እንዲኖሩ የበኩሏን አስተዋጽኦ እያደረገች ትገኛለች። አሁንም የበጎ ስራዋ አገልግሎት እየሰጠች ትገኛለች። እንደሚታወቀው ያው ወይዘሮ ሰዋር ገዳሙ በጥሮታ በመምህርነት ሙያ ስታገለግል የነበረች ናት። ከዛ ጥሮታ ስትወጣ ወደ 717 ማህበረሰብ ልማት ማህበር እና ልዩ ልዩ በማህበረሰቡ የተለያዩ ተቋማት ይገኛሉ። በራሳቸው መሰረት ተቋማት ለምሳሌ እድር አለ፣ እዛ ላይም እየሰራች ትገኛለች። ከዛም ባለፈም ደግሞ እኛ ጋር 717 ላይ በጣም በርካታ ስራዎችን ስትሰራ የነበረ ና በጎ ፈቃደኝነት እሷ ላይ በጣም ሰርጾ ነው ያለው። እዚህም እኛ ጋም ብቻም ሳይሆን በከተማ አስተዳደር ደረጃ ብዙ
ተቋማት ላይ በበጎ ፈቃደኝነት አገልግሎት እየሰጠች ትገኛለችና ከዚህም መካከል ለምሳሌ ኤስኤስ የህፃናት መንደር የቤተሰብ ማህበረሰብ ልማት ፕሮግራም እየተገበረ እንገኛለን። ለስድስት ዓመት ነው ቆይታችን። በዛ ቆይታ ላይ ማህበሩን በመወከል በበላይነት እየመራች የፕሮግራሙ ውጤታማ እንዲሆን የበኩሏን አስተዋጽኦ አድርጋለች። ምክንያቱም በበላይነት ማህበሩን የምትመራው እሷ እስከሆነች ድረስ ልዩ ልዩ የገቢ ማስገኛ ስራዎች ላይ እንዲሰሩ የበኩሏን ለምሳሌ ኮንቴነሮች፣ ልዩ ልዩ አገልግሎት ሊሰጡ የሚችሉ የገቢ ማስገኛ ስራዎች ላይ ጥሩ እንዲሆን ሻወሮች እና ልዩ ልዩ አገልግሎት የሚሰጡ ተቋማትን በማቋቋም ደረጃ ማህበሩ የራሱ ቅርጽ እንዲኖረው በማህበረሰቡ ዘንድ የበጎ ስራ እንዲሆን እና የሚሰራው ማህበሩም ለዚህ አላማ እንደሆነ ለማህበረሰቡ ግንዛቤ በመስጠትም የበኩሏን አስተዋጽኦ እያደረገች ትገኛለች። ስቲል አሁንም ያው የትላንት ስራዋ ይሄ ነው የነበረው። ከዛ በኋላ ምን ሆነ? ወደ ሽምግልናው ስርዓት ነው የመጡትና ምናልባት እድሜ ገፍቷል ብለው ነው ወደ ሽምግልና የመጡት። እንዴት ነበር እስኪ ወደዛ የገቡበት አጋጣሚ? እድሜ መግፋት ገፍቷል በቂ ነው። አይ ገና ነው ትለቀል ነገር እና እህ ሊቀ ሄሮያን መጡና ከቤቴ ባክሽን እንዲህ አይነት ማይበር ይሄ ከተማ ሽማግሌ የለም የሚያስተባብረው ሰውም የለም እና እናግዝ እስኪ ኗሪውንም ወጣቱንም በእናግዘው መልካም ነውና ይሄን ማህበር ማቋቋም ፈልግ ያለው እንደው ከሴቶች አንቺ ፈቃደኛ ትሆኛለሽ ወይ ብለው ጠየቁ። እንዴ እኔ ማገዝበት መንገድ ካለ እንደውም እፈልገዋለሁ፣ ወጣቶቹን ማገዝ ፈልጋለሁ። አሁን ደግሞ በጣም ሱሱ ላይ መስራት ፈልጋለሁ። ስለዚህ እሺ አልኩት። ከዛ ተመሰረተ ማህበሩ። አሁን እንግዲህ በየጊዜው እሱን በሚመለከት ስብሰባ ሁሉ እየሄድኩ ነው የተገኘው ነው። ማህበሩ ብዙ የሚሰራበት ነው። ልስራበት ከተባለ በጣም ብዙ ይሰራል። ከፖለቲካ ነጻ ነው። እኛ መስተዳድሩንም ገብተን ይሄ ለምን አልሆነም ብለን የምንጋፈጠው ነው። ወጣቶቹም በአካባቢያችን ያለ አግባብ ሲያጠፉ እነሱም ጋር የምንጋፈጠው ነው። ብዙ ስራ ይጠይቅብናል። እንስራ ካል ከፍተኛ ስራ አለው። ወደፊቱ ብዙ እቅድ አለኝ። ለምሳሌ ዩኒቨርሲቲው ጋራ አሁን እየተባበርን ያለን ድጋፍ አድርጋለሁ የበጀትም እያሉ ናቸው። ከዛ በኋላ ከበቂ ገንዘብ እንዲሁም ሰብስበን ሰው ቢያንስ ውሃ የምንሰጥበት ገንዘብ ካገኘን ብዙ ስራ ይሰራል። አሁን 9 ክፍለ ከተማ አለ። 9ኙ ክፍለ ከተማ ውስጥ 15 ሽማግሌዎች አስመርጠናል። እነዛን ሽማግሌዎች ከክፍለ ከተማው ሰው ጋራና አሁን ደግሞ እነሱ እየተቀያየሩ ነው ያስቸገሩን የክፍለ ከተማውን አመራር ጋርና ወጣቶች አሉ። በየክፍለ ከተማው ጎበዝ ጎበዝ የሆኑ አመራር የሚችሉ ልጆች አሉ። እነሱንና እነዚህን የሀገር ሽማግሌዎችን በአንድ ላይ እያደረግን እያገዝን አካባቢው ሰላም እንዲያገኝ፣ አካባቢው ያለው ሰው ወጥቶ እንዲገባ ብዙ ነገር አቅደናል እና እዚያ ላይ ነው እንግዲህ አሁን ገና ጅምር ነው። ይሄ ማህበር ጅምር ነው። በቂም በጀት የለውም፣ ግን ከዛ በኋላ የምንሰራው በርካታ ነገር አለ። በተለይ ዩኒቨርሲቲ ውስጥ ዩኒቨርሲቲዎች፣ ሀይ ስኩሎች፣ አንደኛ ደረጃዎች ስታያቸው ትምህርት ቤቱ ዙሪያ መጠጥ ቤቶች ናቸው እና እነዚህን ማስወገድ መቻል ከማስተዳደሩ ጋር በመሆን ከክልል ሰዎች ጋር በመሆን ያ ነገር ትምህርት ቤት መሆኑ ታውቆ ከደብተርና ከእንትን ሽያጭ በስተቀር ዙሪያውን ያሉ መጠጥ ቤቶች መነሳት እንዳለባቸው፣ በዩኒቨርሲቲ ውስጥ ያሉ በሱስ የተያዙ ልጆች አሁን እነሱም በአንድ ላይ አድርገን ዩኒቨርሲቲ ውስጥ የሳይኮሎጂ መምህራን አሉ። እነዚህ ልጆች የሚያገግሙበት ነገር ቢፈለግ ከጫቱ የሚወጡበት ከሲጋራ የሚወጡበት ወጣቶቹ ማገገሚያ ነገር እንዲፈጠር በሌሎች አካባቢዎች አሁን ይሄ እየተሰራ ነው። እኛ አካባቢ ግን የለም እና ይሄንን ነው አሁን በትልቅ ደረጃ ለወደፊቱ ያለኝ ከማህበሩ ጋር መስራት የምፈልገው እነዚህ ነገሮች እንዲፈጸሙ ነው። ይሄን ወጣቱን ከሽማግሌው ጋር አገናኝተሽ ጥሩ እንዲያስብ ካልተደረገ፣ ጥሩ አመለካከት እንዲኖረው እንዲቀየር ካላደረግሽው እየባሰ ነው የሚሄደው።
7 17 ምንሽ ሁለቱ ቀበሌዎችና ቀበሌ 5 ቀበሌ 4 አሁንስም በመጠኑ እነልቀ ህራያን እየፈቱ ናቸው። ልጆቹን እያገኙ እያነጋገሩ ለወደፊቱ ያካባቢያችሁ ሰው እኛ ሳንፈልግ ያካባቢያችሁ ሽማግሌዎች ለዚህ የተመረጡ ሽማግሌዎቹ እነሱ እንዲጨርሱት አላማችን ነው። እና ክል አሁን በእንትም ቀርቶ እኛ ወደ ክልል እናሳድገዋለን ብለን እናስባለን። ባህር ዳር ከተማ ሳይሆን ይሄ ሽምግልናው ስራ ወደ ክልሉም እንዲሄድ በክልል ደረጃ ሆኖ ዙሪያዎች የክልሉ ሰው እንትኑ እንዲጠቀሙበት አላማው አለ። ተሳካለን። እንግዲህ እርስዎ ወደዚህ የሀገር ሽማግሌ ውስጥ ሲገቡ በእርግጠኝነት መቼም ለዚህ ሲመረጡ በአካባቢዎት ያለው ተሳትፎ ማህበራዊ ግንኙነት ታይቶ ነው ብዬ አስባለሁ። ልቀ ህሮያንም እርስዎን የመረጡበት ምክንያት ይሄ ነው ብዬ አስባለሁ። እና በአካባቢ የሽምግልና ስነ ስርዓቱን ማህበራዊ የሆነ ትስስረው ምንድን ነው የሚመስለው? በአካባቢው አሁን እድር አለ ብያለሁ። በዛ በእድሩ ላይ እንሰራለን። ሴቶቹን የብቻውን በአካባቢ ያሉ ሴቶቹ አደራጅቻቸዋለሁ። ጠራዋቸው ከቤቴ ፈልጋቸዋለሁ። አሁን መጡ። ሰው ሲሞት እንዴት ነው የምናካሄደው? የሀዘን ጊዜ ይህም በቁብ በማርያም ማህበር ስም አድርገን በሳምንት በሳምንት ማለት በወር በወር እቁብ እንደ እቁብ አድርጌ ራሳቸው ናቸው ያመጡት ይህን ሀሳብ። አንዳንድ ሀሳቦች ስነግራቸው እንዲያውም እንገናኝ በወር አንድ ቀን ማርያም እቁብ እናድርገው ተባለ። 200 ብር እቁብ እየጣሉ በወር አንድ ቀን የሰፈሩ ሴቶች ይገናኛሉ፣ ችግራቸውን ይወያያሉ። የተጣላ ሰው ካለ ከሌ ተጣልቷል ይላሉ። እና አሁን አንድ ሶስት በጉርብትና የተጣሉ ሰዎች ነበሩ። አንድ ሶስት ሰዎች እነ መርጌታ ነገርኩ። ሁኔታውን ያዝንና አሁን አስታርቀን ሰፈሩ ሰላም አርገናል። እና ሰፈርም እየሰራ ነው። ግድ ሽምግልናው ላይ ሳይሆን መንደር ሰላም ካልሆነ ሌላውም ሰላም አይሆንም እያልን የሞከርን ነው። ይሄ ሙከራው ቀደም ብሎም አለ፣ ፍላጎቱም አለ፣ ቀደም ብሎም አለ። ትምህርት ቤት እያለሁም ኤችአይቪ ላይ ተጠሪ ስለነበርኩኝ ብዙ ነገር ስላየው ሰዎችን ጎረቤት ላይ አንድ ሰው ከታመመ ደፈር ብለሽ ለምንድን ነው ራስክን የማታውቀው? ለምንድን ነው ሐኪም ቤት የማትሄደው? እስከ ማለት ድረስ ሰፈር ላይ ይሰራሉ፣ አደርገዋለሁ። ደስ ይላል በጣም። እንግዲህ ሽማግሌ ተብሎ አብዛኛውን ጊዜ ማንኛውም ሰው ሲያስብ አባቶችን ነው የሚያስበው። እናቶችን አብዛኛውን በሽምግልናው ስነ ስርዓት ላይ አያስባቸውም። ከሽማግሌ ሲባል ምናልባት ልጅ እንኳን ሲዳር ወንዶች አይደሉም ሽምግልና ሄደው የሚጠይቁት። እንዴት ነው አሁን እርስዎ እናት ነዎት፣ በሽምግልናው ስርዓት ሲወጡ አይ ይሄ እኮ የወንዶች ሚና ነው አልተባሉም? እንደዚህ አይነት ጥያቄ አልመጣበትም? ተቀባይነት ውስጥ አልመጣም፣ እስካሁን ድረስ አልመጣም። ከመጣም ደግሞ እኔ እንደው አቅሜ የለኝም ብዬም ገብተው በትግል አሁን ወንድ በትግል ቢመጣ ትግል ልግጠምሽ ብለኝ ምናልባት ወንድ ስለሆነ ሊጥለኝ ይችላል። ሌላ ሀሳብ ግን ወንድና ሴት ልዩነት አለ ብዬ ስለማላስብ እኔ ፊት ለፊት ነው የምገጠው፣ ችግር የለብኝም። ከልጅነቴም እኔ ከወንዶች ጋር ነው ያደኩ እና ባህሬ ወደ ወንዶች ነው። ብዙ ጊዜ ይሳባል በወንድሞች አማካኝነት። ሌላ ብዙም ጓደኛ የለኝም ብዬሻለሁ ቅድም። ከወንዶቹ ጋራ ነው እንደ ልቤ ነው ያደግኩት እና ወንድሞቼ እና ከወንድሞች ጓደኞች ጋር አሁን ሴት ነኝ የሚል ነገር የለም፣ አይሰማኝም በተፈጥሮ። ቀደም ሲል በመሰረታችሁት የሀገር ሽማግሌ ማህበር ውስጥ የተለያዩ ስራዎችን ባህር ዳርና ባህር ዳር ዙሪያ ላይ እየሰራችሁ እንደሆነ፣ በተለይ ደግሞ በየክፍለ ከተማው እየሄዳችሁ ሽማግሌዎችን እያቋቋማችሁ እንደሆነ ገልጸውልኛል። እና ዩኒቨርሲቲዎች ላይ ደግሞ በተለየ ትኩረት እያደረጋችሁ ነው። የተማሪዎችን ስነ ምግባር ከማስጠበቅ አንጻር እየሰራችሁ ነው። ይህንንስ ተማሪ እርስ በርሱ ተዋዶ የየራሱን ማንነት ተከባብሮ እንዲኖር በሰላም የመጣበት አላማት ለትምህርት ብቻ እንደሆነ አስቦ እንዲኖር ምን እየሰራችሁ ነው? ማልታውን ዩኒቨርሲቲ ላይ በደንብ መሰራት ያለበት ሁኔታ ስለሆነ ማለት ነው። አዎ አምናም አሁን ሰርተናል። ዘንድሮም አሁን ይሄ ነው መጀመሪያ ከሃይማኖት አባቶች ጋር ከተማ አስተዳደር ጋር ከትምህርት ቢሮ ጋር ሆነን መስተዳድሩ ጋራ ከዩኒቨርሲቲው ጋራ ሆነን
ልጆቹን የብቻ በመያዝ ከዩኒቨርሲቲው ጋር ተነጋግረ መጀመሪያ ምክር ትምህርት መስጠት እንዳለብን አምናለሁ። ጥሩ ነው። ባለፉት ጊዜያቶች የሃይማኖት አባቶች እንዲሁም ደግሞ በእድሜ ገፋ ያሉ ሰዎች ሲቆጡና ሲናገሩ የሚሰማበት ጊዜ ነበረ። አሁን ላይ ግን ይሄ ነገር እየላላ የመጣበት ሁኔታ ነውና እናንተ እንደ ሀገር ሽማግሌ የተጣሉትን ስታስታርቁ፣ ብጥብጥ ላይ ያሉ ሰዎችን ሰላም እንዲያደርጉ ስታደርጉ ተቀባይነታችሁ ምን ያክል ነው? አይ ጥሩ ነው። እንዲያውም ምንድነው ያሉ የሃይማኖት አባቶች ተነሱ፣ ቁጭ በሉ፣ እኛ እያለን ምን ማፈኑ መነጋገር አለብን፣ ተቀመጡ ስሏቸው፣ እንዲያውም ጥሩ ነገር ነው የተናገሩ። እነሱን የምታመጡብን ለምንድን ነው? ሽማግሌዎች እና የሃይማኖት አባቶች ልታስረግሙን ነው? እያገረመኝ ጥያቄ ነው። ለምን እናንተ አታነጋግሩ ነው እና ለምን እነሱን ታመጣላችሁ ብለው ያሉበት ወቅት አለ። ስለዚህ እኛ ነገሩ ብዙም የከረረ አይደለም፣ ይቀበላሉ። እንዴ የተፈጠሩ እኛ አይደለም እንዴ? እኛም ደግሞ አናከርም፣ ቀስ ብለን በልመናም ስርዓቱ እንዲህ ነው እንዲህ ነው እንዲህ ነው እያልን ስለምንገባ ብዙም የሚቃወም የለም፣ አይቃወሙ ነው ብዬ ገምታለሁ። የሀገር ሽማግሌና ሽማግሌ ልዩነት አላቸው? ሰው እስኪ ልዩነታቸውን አሁን ሰው የሀገር ሽማግሌ ሲባል በየቤቱ ለምሳሌ ሄደው ልጅ ለልጅ የሚሉትን ሽማግሌዎችን አድርጎ የሚያስብ ብዙ ሰው አለና እስኪ ልዩነታቸውን ይንገሩኝ። የሀገር ሽማግሌና ሽማግሌ ሽማግሌ ከማንኛውም ሰው ሽማግሌ ነው። መቼም ሽማግሌ ተብሎ ከተመረጠ ሽማግሌ ነው፣ በእድሜውም ሽማግሌ ነው ብለን የምንመርጣቸው ሰዎች አሉ። አሁን እኛ ያስመረጥናቸው ሰዎች እንደዛ ነው። በአካባቢው ያሉ ሰዎች ሽማግሌ ናቸው ብለን ያስመረጥናቸው እና ይሄ የሀገር ሽማግሌ ሲባል ግን ትንሽ ጠንከር ይላል፣ የሀገር ጉዳይ ይመለከተዋል። እኛ አሁን የባህር ዳር ሽማግሌዎች ነው አይደል? ስለ ባህር ዳር በጣም ብዙ ነገር ይመለከተናል። ብዙ ነገር ለወደፊት የምንሰራው ስራ ይኖራል። አሁን የከተማው ጸጥታ ላይ እንዴ እናነጋገር፣ ሄደን እንኳን እናነጋግራለን፣ እንጠራቸዋለን እኮ ለምንድን ነው ይሄ የሚሰራ እንላለን። እንደገና የመንገድ ነጻነቱ ላይ እሱም ትልቅ ልንሰራው የሚገባ ነው። የህገ ወጥ ንግድ ላይ መንገድ ላይ ሆኖ ሰውን ነጻነት የሚያሳጣው ጉዳይ ላይ ሽማግሌዎች ሊሰሩበት የሚገባ ነገር ነው። ብዙ እንደው ከሰራ እንስራ ካልንና ጊዜው ካለ መስተዳድሩ ጋር በመነጋገር ክልሎች ጋር በመነጋገር ክልል አሁን ባለፈው በፕሮግራም ገብተን ብዙ ነገር ተነጋግረናል። አላማችንን አስረድተናል፣ እነሱም ተቀብለውታል። ክልል መስተዳድሩ ላይ ከንቲባ ቢሮውም ተቀብሎታል። እንደውም አሁን ቢሮ ሰጥቶናል። ቀበሌ 5 ውስጥ አንዲት ክፍል ሰጥቶናል ቢሮ እንድናደርግ እና ተቀብለውታል። የሀገር ጉዳይ ነው አሁን የምንሰራው፣ እኛ የህዝብ ጉዳይ ነው የምንሰራው። የመንደር ሽምግልናው ወጣ ብለን የሀገር ጉዳይ ነው። እንዲያውም አሁን የፖለቲካ ድርጅቶችን ሁሉ ለማነጋገር ፕሮግራም ይዘናል። እነሱ ምን ማድረግ እንዳለባቸው ህዝቡን የህዝቡን የልብ ትርታ አዳምጠው እንደ ህዝቡ የህዝቡን ሀሳብ እንዲቀበሉ የእነሱን አክራሪነት እንዲለቁ ለማነጋገር ፈልገናል። ፕሮግራም ይዘነዋል። እዚህ አድረስ ነው። አሁን ስለ ባህር ዳር ያገባኛል የሚሉ ሰው ባለፈው ጠርተውን ነበር። ተነጋግረናል፣ አነጋግረናቸዋል። በትክክል ስለ ባህር ዳር ማንሰራው ስራ የለም። ይሄ ሽማግሌው ከምንም ነጻ ስለሆነ ከምንም ፖለቲካ የለድበትም ከምንም። ስለዚህ ያን ፖለቲከኛ ነኝ የሚለውንም እናነጋግረዋለን። የመንግስት ኃላፊ ነኝ የሚለውንም እናነጋግረዋል። እኛ ለባህር ዳር ነው የቆምነው፣ ለባህር ዳርና ለአካባቢዋ እስከሚሰፋ ድረስ እዚ ላይ የሚሰራ ነገር ሁሉ ደፍረን እንገባበታል፣ እናነጋግራቸዋል፣ ለመፍታትም እንሞክራለን። ተመልካቾቻችን የተከታተላችሁ የምትገኙት በየሳምንት ወደ እናንተ የሚደርሰው የእንግዳ ዝግጅታችን ነው። ለሚኖራችሁ ማንኛውም አስተያየት በ0582293 እንዲሁም በአጭር የጽሁፍ መልእክታችን 8200 ኤቲቪን በማስቀደም አድርሱን። አብራችሁን ስለሆናችሁ እናመሰግናለን። አሁንም መልካም ጊዜ ይሁንላችሁ። ስሜ አላምረው ደስታ እባላለሁ። ከወይዘሮ ሰው አረግ ጋራ ያለን ቀረቤታ ከእናሷም ከአባቷም ጋራ አብረን የኖርነን የአንድ አካባቢ ሰዎች ነን፣ ቤተሰቦች ነን።
በፍቅርም ብዙም ዝምድና የቀረው ዝምድና ባይኖረን ከእሷ ጋር ያለን ግንኙነት በጣም የጠበቀ ነው። ከአባቷ ህድሮ የቆየ ነው። ከአባቷም ከእናቷም ጋር በጣም የተሳሰረ ፍቅር ነው ያለን። አሁንም እሷና እኔ በጣም ፍቅር ነን፣ እንማከራለን። በአካባቢያችን ያለውን ችግር ለመፍታት ብዙ ጥረት እናደርጋለን። እንደ ትንሽ እህት ሳይሆን እንደ ትልቅ እህት ነው የማማክራት። እኔ አንዳንድ ነገር እንኳ በእኔ ላይ እንደው የሆነ እንደው በአእምሮዬ የማስበውን ነገር እንድትፈታ ሊመጥቼ የማማክራት እሷ ነው እና ፍቱህ ናት፣ ጥሩ እህት ናት። በማህበራዊ ግንኙነት በጣም ጥሩ ስነ ምግባር ያላት ልጅ ናት። በማህበራዊ ግንኙነትም ማህበር በማደራጀት ሴቶችን በመቀስቀስ ከፍተኛ አስተዋጽኦ እያደረገች ነው ያለች። የሽምግልና ማህበሩ እኔም አንዱ የሽምግልና ማህበር አባል ነኝ። ሁላችንም እንግዲህ ተናግረው ያሰማሉ፣ ተቆጥተው ደግሞ ወይም ደግሞ ወደ ሌላ አቅጣጫ የሚሄዱትን ወጣቶች ተናግረው ያሰማሉ ተብለን ስንመረጥም የተመረጥን እና ስለዚህ እሷ በአካባቢዋ በጣም የተመሰገነች ናት። ከፍተኛ የሆነ ምስጋና ያላት ናት። አንዳንድ በሽምግልናም እንኳ ወንዶች እያሉ በጋብቻም ሆነ በማንኛውም ነገር የምንጠራት እሷ ነው። ለምን? ፍሬ ናት፣ ቁም ነገረኛ ናት። ሰዎቹ እንዲቀየሙ አትፈልግም። የሰው ፍቅር አላት እና በማህበራዊ ግንኙነቷ በጣም ጥሩ ስነ ምግባር ያላት ናት። ከኔ ጋር እንዲያውም አንድ ምስራቅ ጮራ የሚባል ድር አለ፣ ለረጅም ጊዜ አብረን ሰርተናል እና ስማረገ ደግሞ በእውነቱ ጥሩ ሰው ናት ለማለት ፈልጌ ነው። የመጣሁት ከደቡብ አቸፈር ዱር ቤቴ ነው። እዚህ ስመጣ መጀመሪያ ያው በቀን ሰራተኛ ነው የመጣሁት። ያም ሆኖ ግን ኒኗ ኒኗ ነው የምላት ብቻ እኔ ስለ እሷ ለመግለጽ ብቻ ትንሽ እንትን ይለኛል። እኔ ያው ብዙ ችግሮችን አልፍ ያለሁ ግን እሷ ማለት የተቸገሩትን የተራቡትን በተለይ በተለይ በጣም በችግር ላይ ያሉ ሰዎችን ሩሩህና በጣም ምን ልበላችሁ ለመግለጽ ያተኛ እና በጣም ደግ ሰው ነች። በማህበር አደረጃጀት እኔ ምንም ብዬ እንደምናገርም ይከብደኛል በእውነቱ። አዎ ሴቶች ነው እዚህ አካባቢ ሴት በማህበር አደራጅታ ተጠሪ እሷ ናት። በየወሩ ስብሰባ አላቸው፣ በየወሩ ይገናኛሉ፣ ችግሮችን ይፈታሉ። በሽምግልና ማህበሩም ስንሄድም አብረን ነው ወይም ደግሞ ስንጠራም ስብሰባም አንድ ላይ ነው። መድረክ ላይም ቀርባ የምትናገር እሷ ናት እና ጥሩ ማህበራዊ ኑሮ ወይም ደግሞ የአካባቢውን ችግርም ፈች እሷ ናት ብል አልሳሳትም። እና ወይዘሮ ሰዋረግ ጥሩ ስነ ምግባር፣ ጥሩ የሆነ አይምሮ ያላት የራሷን ትታ ለሰው የምታስብ ችግረኞችን ለመርዳት ከፍተኛ እንቅስቃሴ የምታደርግ እንደ ምሳሌ አድርጌ ብናገር አንዲት ሴት ወልዳ ማን እንደወለዳላት አይታወቁም፣ ሆስፒታል ወደቀበችበት ሂዳ አንስታ ልጅቱን አሳድጋ እናቲቱን ማብራት ጋ ልጅቱ 4 ዓመት ሲሆናት አሁን ሴትዮቱ ብቼ ነው ምህድ ብላ ሄደች እንጂ እንደዚህ አድርጋ የምታሳድግ ሰው ናት። እና እንዲህ ያለ ግብር ያላት ናት ለማለት ፈልጌ ነው። 10ኛ ክፍል አንስታ 12 11 12 ዲፕሎማዬን አስተምራ እስከ ዲግሪ ድረስ ምንም ነገር እንትን ሳደም እሷ ናት ያስተማረች። እዚህ ደረጃ የሚያደረሰችኝ እሷ ናት። ሱቅ ከፍታ ያው ሰጠኛለች። ዲል አርጋ አስርጋ አጋብተኝ ያው አንድ ልጅ ወልጃለሁ። እና እሷ ማለት እኔ ምን ብዬ ከየት ልጀምረው? በጣም እንትን ይላ እኔ ብቻ ምን ልበለው? የእውነት ነው ነግራችሁ ስለ እሷ መግለጽ አልችልም። ከኔ አልፎ በተለይ መንገድ ላይ የተራቡ ካሉ ወይም ደግሞ እንደዚህ በቃ እንዲቸገረ ላለ ሰው በጣም ምን ብዬ ቃላቱ ያጥረኛል። የእውነት እኔ የወደኩትን ሰው አርጋ አንስታ በራሷ ነው ሁሉን ነገር። እኔ እንግዲህ ምንም እጄን ነው ይዤ የመጣሁት እዚህ ደረጃ ደርሰኛለች። እኔ አንተ የመጣው ከእሳቸው ለስራ ተቀጠረ ነው የመጣሁት። ከዛ በኋላ ቤተሰብ ሆነ ያው የእሷ መልካምነት እስከዚህን ድረስ ወደ ሌላ ቦታ እኔ በቃ ልሄድ ያልሁትኝን እሷ ናት ያስቀረች። እኔ ምን ብዬ እንደምገልጸው ራሷ
በጣም ቃላት ያጥረኛ። እኔ እሷን እንግዲህ ብቻ እንደ ማቱ ሳላ ነድ ሚስተልን ብየላለሁ። አሁን ሀገራችን ግማሹ ለውጥ ላይ ነች ይላል፣ ግማሹ ደግሞ አይ ለውጥ ሳይሆን እንደውም ከበዝበታ በተቃራኒው ነች እየተባለ ያለበት ሁኔታ ላይ ነው ያለነው። እና ሀገራችን ለከፋ ነገር እንዳትሄድ የሚጀመረው ከአካባቢያችን ነውና እናንተም በቀጣይ ሰላሙን በማረጋጋት ወጣቱን ሰበብ ስነ ምግባር የታነጸ ወጣት በማድረግ በኩል እንዴ በሰፊው አቀዳችሁት ነገር ምንድነው? እ በሰፊው ሊሰራበት የሚገባ ነው። አሁን እነዚህ ያስመረጥናቸው በየክፍለ ከተማው ያሉ ሽማግሌዎች መንቀሳቀስ አለባቸው፣ አካባቢውን መጠበቅ አለባቸው። ከነሱ በላይ ከሆነ ደግሞ እኛ የምንጨመርበትና ያን አቅጣጫ ያልያዙ ሰዎች ካሉ አቅጣጫ እንዲይዙ ማለት ነው። በተለይ ወጣቱ ነው። በትንሽ ነገር ይቆጣል፣ ወጣቱ በትንሽ ነገር ወደ ጥፋት ይሄዳል። ለምሳሌ ይሄ ንብረት ማጥፋት ምን፣ ይሄ እንዳይፈጸም እኛ መስራት አለብን። ለወደፊቱ ትልቅ ስራችን ይሄ ነው። ወጣቱ ራሱን እንዲጠብቅ፣ አካባቢውን እንዲጠብቅ ይጠበቅብናል። እኛ በእርግጥ በፖለቲካ ጉዳይ ባንገባም በጸጥታው ጉዳይ ግን የግድ ይመለከተናል። ኗሪ እስከሆነ ድረስ ሰው በሰላም እንዲኖር እስከፈለግን ድረስ አላማችንም እቅዳችንም ለወደፊትም ይሄ ነው መሆን ያለበት። እኛም ማስፋት ያለብን የሽምግልናውን እንትን ወደ ወረዳዎች ወጣ ብለን ሽምግልና ማስፋት አለብን። እዚህ ባህር ዳር ብቻ እንዳይቀር ባህር ዳር ብቻ ተወስነን ብዙም በየስብሰባው እየተገኘን እየተቀመጥን መውጣት ሳይሆን እኛም ወደ ውስጥ ጠለቅ ብለን ገብተን ይሄ ከተማዋ ይሄን ትፈልጋለች፣ ይሄ በደል ደርሶባታል፣ እዚህ ላይ ችግር አለ ብለን መጠቆም መቻል አለብን፣ መታገል መቻል አለብን። መንግስት ጋርም ሆነ ማን ፖለቲካ ድርጅቶች ጋርም ሆነ ጥቅሟን ነው የምንፈልግ የሀገሪቱን። ይሄ ነው እንግዲህ አላማችን ነው። መልካም እንግዲህ እነዚህ ጥያቄዎችን እንጨርሻለን። በመጨረሻ ግን እንዴው ይሄንን ነገር አላነሳሽልኝም እኔ ባነሳውና ሀሳብ ሰጥበት የሚሉት ነገር ካለ እሱን እናንሳ። ያልነካነው ነገር የለም በብዛት ያልገባንበት ካልሆነ በስተቀር። መልካም እሺ፣ በጣም አመሰግናለሁ። ምናልባት ማመስገን የሚፈልጉት አካል ካለ እንመሰጋገንና እንሰነባበት። ለዚህ ስራ በቂ ናት ብለው ለመለመሉኝ ምን ሊቀይራል? ጥሩ ስራ ሰርቼ ደግሞ እነሱንም እንዳስመሰግናቸው ያብቃኝ እያልኩ እነሱን ለሽምግልና ትበቃለች ብለው ስለመለመኑ ደስ ይለኛል፣ አመሰግናቸዋለሁ። መልካም እኛም እንግዲህ ጊዜቱን ሰጠውን ከኛ ጋር ቆይታ ስላደረጉ በጣም እናመሰግናለን። እግዚአብሔር ያክብርልን፣ እድሜ ጤና ይስጥልን ብለናል። ውድ ተመልካቾቻችን የዛሬ እንግዳ ዝግጅታችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ዝግጅት ከሌላ እንግዳ ጋር እንጠብቃችኋለን። እስከ ሳምንት ሰላም ሆኑልን። አመሰግናለሁ። እሺ።